ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ከረጅም ቆይታ በኋላ ደግመን ተገናኝተናል። ዛሬ እንግዲህ በተለያዩ አዝናኝ፣ አስተማሪና ስቂኝ በሆኑ አጫጭር ቪዲዮዎች ተገናኝተናል እና እነሱን እየጋበዝኳችሁ በመሀል በመሀል ደግሞ እንወያይባቸዋለን። እስከ መጨረሻው ድረስ አብረን ነው ሁለተኛው ከኢትዮጵያ ውጭ ቪዛ ያገኙ ጊዜ የተደሰትኩበት ቀን በጣም ሱዳን። እና እሱ የሚገርምሽ ግን ከመካከላችን እኔ፣ ፓስተር ዋልተ፣ ፓስተር ዳኙ ጓደኞቼ ያኔ እነ በዩ ዲዲ የሚባሉ ጓደኞች ነበሩ እና አብረን ነው ሻይ የምንጠጣው እና በቃ ጓደኛችን ሱዳን ሊሄድ ነው ብለው እስካሁን የሚያስቀኝ እነ ፓስተር ዳኝ በዩ ዋልተ እቤት መጡ ተጸልዩ በስነስርዓት በቃ ውጭ ሀገር ሊሄድ ነው ብለው ሻኞኝ ማለት ይሄን እንግዲህ ሰሞኑን መነጋገሪያ ነበረ። እቺ ምስሉ ላይ የምታዩት ልጅ አያያችኋት? ልጅ ፍቅረኛው ናት። ከሜላት በኋላ የያዛት ፍቅረኛው ናት። ሰሞኑን የተለያዩ ፎቶዎች ተለቀው ነበር፣ ቪዲዮ ያንን አስመልክቶ ነው መሰለኝ። ራሱ ሄኖክ ነው በነገራችን ላይ ቪዲዮ የሰራው በራሱ ቲክቶክ ገጽ ላይ ያለውን ነገር ያው በዚህ መልኩ ወሬ አትስሚ መሰለኝ እንዲሁ ዝም ብዬ ስገምት ለጓደኛው ከአንቺ ውጭ ወደ ውጭ እያልኩ ነው እያለ ነው። ይሄኔ ያው እንግዲህ ትዳራቸውን ይባርክላቸው ነው የሚባለው። ይመች ቴድሮስ በዛ በጦርነት ወቅት ተሳትፈው ጉዳት ደርሶባቸው የትኛው ሆስፒታል ሄደው ታከሙ? ጦራሎች የታከሙበት ሆስፒታል ጥቁር አንበሳ ነበር። ሚልክ ተወልዶ ባያነሳ ጋሻ ጣይቱ መጣች ዘራፍ ዘራፍ እያለች እንደምግብ ነው በቃ እንደዚህ እየቀደርኩ ነው የምበላው። አፈራባክ በላ አይደለም እሱ እግዚአብሔር ነው እግዚአብሔር ራሱ አለቀ ራጉድ እግዚአብሔር ራሱ ያለግረን የከሰስክ ነው ቆም። አዎ የከሰስኩ ነኝ። ከበምድር ላይ ከተፈጠሩ በዓለም ላይ ወደ 8 ቢሊዮን ህዝብ አለ። በ9 በ8 ቢሊዮን ውስጥ እንደኔ አይነት ሰው አልፈጠረም እግዚአብሔር። ብላ ለወለደ ኪሳራ የልጅ ኪሳራ ስሙ ነብይ መድለሰ ተድላ ይባላል። እያሳቀቀን ነው የሚገኘው። ትንሽ ወጣ ያለ ይዘት ያለው አስተምሮት ነው ይዞ የመጣው። ያው እንግዲህ ለመታወቅ ከሆነ ያው እየተሳካለት ይገኛል። ነገር ግን መጽሐፍ ቅዱስ እየገነጠሉ ገጹ መብላት አይዶን ነው ትንሽ ግራ ያጋባል። እስቲ አስተያየት ስጡበት። ቱቱዬ ምን ይገርምሻል አትሉኝ? ቱቱዬ ምን ይገርምሻል ይኸው አላችሁኝ። እሺ፣ አንዳንድ ባለትዳሮች ታሪካቸውን ለሰው ሲናገሩ በትዳር 20 ዓመት ቆይቻለሁ፣ በ20 ዓመት ቆይታ ውስጥ 4 ልጆችን አፍርቻለሁ
በትዳሪ በጣም ደስተኛ ነኝ። ባሌ በጣም የሚንከባከበኝ ያዳምጠኛል፣ በስራ ያግዘኛል፣ ልጆቹን በትብብር ነው ምናምናባአይዞሽ ምናሳድገው ብላብላብላብላ። በሀያ አመት ውስጥ አንድም ቀን ተጣልተን አናውቅም። ውሸት ምን ይወሻል? ሁሌ አይደል የምትጣሉት? እንግዲህ ቱቱዬ፣ ያው እኔ ትዳር ውስጥ ነው ያለሁት። ካላገባሽ እንግዲህ ሁሉም ነገር ግጭት ነው ብለሽ የምታስቢ ከሆነ ተሳስተሻል። ሁሉም ነገር ደግሞ ግጭት አይደለም። ወይ ደግሞ ግጭት አንቺ እንዳልሽው ሁልጊዜ ፍቅር በፍቅር ነው፣ ሁሌ ሰላም ነው ብለውም የሚያወሩ ካሉ የገጠሙሽ እሱም ትክክል አይደለም። ያው ወጣ ገባ ነው፣ ግን ሚሊየንስ ታይምስ ከብቸኝነት ይሻላል። እዚህ ቪዲዮ እንዳትሳደቡ፣ ተሞክሮ ያለው ሰው ወይም ዶክተር እንዲመልስ ስለፈለግኩ ነው ማለት ነው። እኔ ያለሁት አሁን ሆስፒታል ውስጥ ነው፣ ግን ብዙ ጊዜ እኔ ሶስት ጊዜ አግብቼ ሶስት ጊዜ ፈትቻለሁ። ሶስት ጊዜ አግብቼ ስፈታ በወሲብ አለመጣጣም ነው ማለት ነው የምፈታው። በወሲብ አለመጣጣም ስላቸው እኔ በወሲብ ሰዓት ቧጨራለሁ እና ከሳለሁ፣ እንዲሁም ደግሞ እጮኋለሁ፣ ሶስት ነገሮችን አደርጋለሁ። እና እስኪ የዚህ አይነት ኬዝ ኑሮብን በዚህ መልኩ ለቆናል የምትሉ ሰዎች ካላችሁ በኢንቦክስ ሊሆን ይችላል፣ በቪዲዮ መልክ ሊሆን ይችላል፣ ኮሜንትም ሊሆን ይችላል መልሱልኝ። በግንኙነት ጊዜ ሶስት ነገር አድርጋለሁ ነው ያለችው። ዋጭራለሁ፣ እጮዋለሁ፣ እናከሳለሁ ብላለች። በዚህ እድሜዋ ደግሞ ሶስቴ ያው የምሯን ከሆነ ነው፣ ግን አይመስለኝም። ሶስቴ አግብቼ ሶስቴ ፈትቻለሁ ብላለች እና ይህን ነገር ይህን መጥፎ ስሜቴን ወይ ደግሞ የመጥፎ ተግባሬን እንዴት አድርጌ መከላከል እችላለሁ ብላ ያው ጠይቃለች። እንግዲህ እንደ አይነት ነገር እኔ አልገጠመኝም። የገጠማችሁ ወይ ደግሞ እንደ አይነት ነገር የምታደርጉ ካላችሁ እስቲ አማክሯ፣ ጻፉላት። ጋሽ ስብሐት ይህ ቪዲዮ እንግዲህ ያው ሲያዙ ነው ቪዲዮ ቆይቷል፣ ግን ዋናው ሼር እንዳደርጋችሁ የፈለኩበት ምክንያት እንደዚህ በቅርበት ቪዲዮውን አላየሁትም። ሲያዙ እዛው የነበረ ሰው ነው የቀረጻቸው በስልክ። ይገርማል። ከኋላ ያላችሁ ጥላቸዋል። በቃ ዱላ አበቃ። ዱላ በዚህ በኋላ ሊኮፕተር ነው ሸገር ነው አዲስ አበባ አለ ዘመናዊ ባለ ችግር ነው። ልጆች የሉም ልጆች የሉ። ጊዜ ነው ንጉስ እንዲሆኑ ደግሞ ያን የሚያክል ሰውዬ ኢትዮጵያን አይደለም ከኢትዮጵያ አልፎ ምስራቅ አፍሪካን ያንቀጠቅጥ የነበረው ሰውዬ እንደዚህ ሆነው በቅርብ ያው ቪዲዮውን ብዙዎቻችሁ አይታችሁታል፣ ግን እንዲህ በቅርብ አላየሁትም እና ለዛ ነው ሼር ላድርጋችሁ ብዬ ነው። በደንብም ይሰማል የሚያወሩት ነገር እና ልጆችስ ሲሉ ምንድነው ትዝ ያለኝ የዚህን ያህል ለራስ ልጅ የዚህን ያህል ፍቅር ካለ ለወገን ለትግራይ ሕዝብ እንዲሁም ደግሞ ለመላው ኢትዮጵያ ሕዝብ ያን ሁሉ ዓመት ለምን አላዘኑም? የሁሉ ሰው ሲያልቅ የሚለው ነገር አእምሮ ውስጥ ይገባል። ለምን ሰውየው ትልቅ ቦታ ነበሩ፣ ወሳኝ ነበሩ። ጦርነቱ ሲጀመር ሴንትራል ኮሚቴ ውስጥ ነበሩ እና አብረው ነው የወሰኑት። ይሄ ስሜታቸው ሌላውም ላይ ቢንጸባረቅ ምናልባት አሁን እንግዲህ ሰሞኑን የሰማ ነው እስከ 500,000 ሰው ያህል ነው በትግራይ ያለቀው እና ቀላል አይደለም በአንድ አመት የሁሉ እና ያን ነገር መከላከል ይቻል ነበር ብዬ ነው። ለዛ ነው ያው ብዙዎች ሁላችንም እንድንማርበት ብዬ ነው። ጊዜ ሲኖር ያው ብዙዎቻችን ዘላለማዊ አይነት ስሜት ይሰማናል፣ ግን ጊዜ ደግሞ ያው ጥሎን ያልፋል። ሁሌም ቢሆን ጊዜ ነው ትክክልና እንደዚህ አቅም ሲደክም በዚህ መልኩ ሲኮን እንደዚህ ተዋርዶ መያዝ
ትንሽ ሃምብሊንግ ነው ብዙዎቻችንን ደግሞ ያስተምራል ብዬ ስላሰብኩ ነው ሼር ያደረኳችሁ እንጂ ቪዲዮ ቆይቷል። እንግዲህ ለሰዓቱ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። አዲስ አውቶችንን ከተመቻችሁ ሼር በማድረግ ላይክ በማድረግ ላላዩ እንዲያዩ አድርጉ። ደግሜ እስከማገኛችሁ ድረስ በሰላም ቆዩን፣ በሰላም ቆዩኝ። ሀገራችንን ዓለምን ሰላም ያድርግልን። ወገኖቻችን በአፋር እንደዚሁም በትግራይ በአማራ ክልል በኦሮሚያ ክልል በሁሉም ቦታ የተሰቃዩ ይገኛሉ። እንደዚሁም በዓለም ላይ ደግሞ ይታወቃል ዩክሬን እና የሩሲያ ግጭት አለ። እንግዲህ ፈጣሪ ደግሞ ለሁላችን ልቦና ሰጥቶን ከዚህ ጉድ ካለንበት ነገር እንድንወጣ እንጸልያለሁ፣ ማጸናለሁ። ስላዳመጣችሁኝ አመሰግናለሁ። ኢትዮጵያችን ለዘላለም ትኑርልን።